ናሁ ስፖርት ሳምንታዊ ስፖርት ዝግጅታችን ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ የሚደርስ ነው የሚሆነው። የተከበራችሁ ተመልካቾቻችን፣ እንደተለመደው እንግዶች እዚህ አጠገባችን ይገኛሉ። ዛሬ አጠቃላይ የኢትዮጵያ ብሔራዊ ቡድን ጉዞ ምን ይመስላል እና የሚጠበቁ ጨዋታዎች፣ ኢትዮጵያ ከአፍሪካ ዋንጫ ጋር የሚያያዛትን ጉዳይ እያነሳን ቆይታ የምናደርግ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን በጋና ከተሸነፈ በኋላ እዚህ ሴራሊዮንን ያሸነፈበት ውጤት በርካቶቻችንን ያስደሰተ ነበረ። ታላላቆቹ አሰልጣኞቻችን ደግሞ እዚህ ከኛ ጋር ቆይታ ያደርጋሉ። ራሳቸውን ያስተዋውቁ ና በቀጥታ ወደ ርዕሰ ጉዳያችን እንገባለን። አብራችሁ ነው ከማን እንጀምር? ምናልባት ከዋናው አለቃ። አመሰግናለሁ ስለጠራችሁን እዚህ ያለን አስተያየት እንድሰጥ። አብርሃም መብራቱ እባላለሁ፣ የወቅቱ ብሔራዊ ቡድን ዋና አሰልጣኝ ነኝ። በጣም አመሰግናለሁ አብርሽ። እኔም እድሉን ስላገኘው አመሰግናለሁ። ፋሲል ተካልኝ፣ የብሔራዊ ቡድን ምክትል አሰልጣኝ። አብርሽን ፋሲሎ በተደጋጋሚ ውጭ የነበረበት ሰዓት ላይ ምናል ይሄ አሰልጣኝ ለእኛ ብሔራዊ ቡድን አሰልጣኝ በሆነ እያልን በርካቶቻችን እንመኝ ነበር። እንደተመኘ ነው አግኝተን፣ አሁን ደግሞ ውጤት እያሳያችሁን ነው የምትገኙት። ና እንደው ብሔራዊ ቡድን ከመያዘ በፊት ስጋት አልነበረህም? የሆነ ስጋት አብርሽ? እንዳልከዋሹ እንግዲህ የኢትዮጵያ ብሔራዊ ቡድን ለረጅም ጊዜ ተበትኖ መቆየቱ ና ጨዋታዎችን አለማድረጉ፣ ሁለተኛ ደግሞ ከተደጋጋሚ ሽንፈት መምጣቱ የፈጠረው የስነ ልቦና ችግር አለ። በተጫዋቾች ላይም የመነሳሳት ችግሮች ነበሩ። ስለዚህ እነዚህን ወደ ቀድሞ ቦታ ለመመለስ ትንሽ ቻሌንጅ እንደሚሆን አውቃለሁ። ግን ከስጋቱ ይልቅ የመፍትሄው አካል መሆኑ ላይ ትኩረት ሰጥቼ ነበር ስሰራ የነበረው ከሙያ ጓደኞቼ ጋር እና ከመያዜ በፊት ብዙም ስጋት አልነበረብኝም ለማለት ነው። ፋሲሎ፣ እንደው ከአብርሽ ጋር የሰራባቸውን ጊዜያት አላስታውስም እኔ። ይሄ ድል መገኘቱ አብሮ ከትልቅ አሰልጣኝ ጋር ኢንስትራክተር ካፍ ላይ እንዲሁም ደግሞ ለሀገራችን አሰልጣኞች አንተንም ጨምሮ ስልጠና የሚሰጥ አሰልጣኝ ነው እና ይሄ ድል መገኘቱ ብሔራዊ ቡድን ከዚህ ቀደም ሰርተህበትም ስለነበር ብዬ ነው እና ምን አይነት ስሜት ፈጠረብህ? መጀመሪያ ከእሱ እንነሳ ብዬ ነው። እንግዲህ ያው ብሔራዊ ቡድን መስራት ትልቅ ነገር ነው። ያው በማንኛውም መልኩ ለሀገር መስራት ህልም ነው ብዬ ነው የማስበው እና አንዱ እሱ ነው። ሁለተኛ ያው እንዳልከው አብርሽን ከተጫዋችነት ጀምሬ ነው የማውቀው እና ያኔ ተጫዋች ነበርኩ። ከዛ በኋላ ወደ አሰልጣኝ ስመጣ ደግሞ በአስተማሪነት ነው የማውቀው እና በካፍ ደረጃ ባሉት ሁሉም ደረጃዎች ላይ አብርሽ አስተምሮኛል። ከዛ ውጪ በግልም ያው እንቀራረብ ነበር እና ብዙ ሀሳቦችን አውቃለሁ የአብርሃም እና ከእሱ ጋር የመስራት ጥያቄ ሲመጣልኝ በጣም ደስ ያለኝ አንዱ በሁለት ነገር ነው። አንዱ ምክንያት ያው ቅድም እንዳልኩ ለብሔራዊ ቡድን መስራት ክብር ነው እና የህልም ያህል ነው። ሁለተኛው ደግሞ ከአብርሃም የምማራቸው ብዙ ነገሮች አሉ። ከካፍ ኢንስትራክተሩን ባሻገር ውጭ ሀገር ሰርቷል። ከዛም ያገኘው ልምድ አለ። ከሱ የምማረው ነገር ይኖራል እና ወደፊት ልደርስበት ለማስበው ነገር ይጠቅመኛል ብዬ ሰው ለማስብ ከተለያየ አቅጣጫ በጣም ነው ደስ ያለኝ። ጥሩ፣ በቀጥታ ወደ እንትኑን ደግሞ እንግባ። እስኪ ብሔራዊ ቡድኑን ከያዛችሁ በኋላ ደግሞ የነበረው ነገር ነበረ፣ ምናልባት ይሄ ይመረጥ፣ ይሄ ይመረጥ፣ ማን ይመረጥ፣ ማን አይመረጥ፣ በጣም ውዝግቦች እኛ እርስ በርሳችን ይሄ መመረጥ ነበረበት፣ ይሄ መመረጡ ለምን አልተመረጠ የሚል ነገር እናነሳ ነበር አብርሽ። እና እይታችሁ ምንድን ነበረ? እስቲ እንግዲህ የተጫዋቾችን ምርጫ በተመለከተ ያው ጥንቃቄ የተሞላበት መሆን እንዳለበት ሁላችንም እናምናለን። ሀገራዊ ነው? አዎ፣ ሀገራዊ ነው። ሁለተኛ ወደፊት የምሰራቸውን ስራዎች እንዲያቀልሉ ከፈለክ ምርጫውን አክብደህ ማየት ያስፈልጋል። ይህንን ካላደረግ አሁን ካቀለልከው ስራህን ያከብደዋል። ስለዚህ ሁልጊዜ ምርጫህን አክብደህ ማየት የምችል ከሆነ በኋላ ስራህን ያቀልልሃል። በዚህም መሰረት ምርጫውን ትኩረት ሰጥተን በጥንቃቄ ነው የመረጥ ነው። እኔ እዚህ ሀገር ስላልነበርኩኝ በነበሩኝ ጥቂት የተጫዋቾች መረጃ ላይ ብዙውን መረጃ ያገኘሁት በሀገር ውስጥ ካሉ ሙያተኞች ነው። ሁለተኛ የእኔ ረዳት ከሆኑት ከፋሲል፣ ከሙሉጌታ እና ከውብሸት ነው።
ከሀገር ውስጥ አሰልጣኞች 5 ያህል አሰልጣኞችን አብረው እንዲሰሩ አድርግ ያለውና እነሱም በፍጹም የኢትዮጵያዊነት ፍቅር በፍጹም ቅንነት በተጫዋቾች ምርጫ ላይ ከወቅቱ ፐርፎርማንስ በመነሳት ያላቸውን አስተያየት በመሰጠውናልና ምንድነው ያደረግነው በየ ፖዚሽኑ የተወሰኑ ተጫዋቾችን መረጥን። ከነዚህ ውስጥ 3 ተጫዋቾችን ይዘን ወደ ዝግጅት መግባት አስፈላጊ ስለነበር በ3ቱም ተጫዋቾች ላይ ሁሉ ሙያተኞች አስተያየት እንዲሰጡን ያደረግነው። ስለዚህ የጋራ የሆኑት ወይም ደግሞ ሁሉንም ያስማማው ላይ ትኩረት ሰጥተን ያው 34 ተጫዋቾችን ይዘን ገብተናል። በየፖዚሽኑ 3 መርጠን መጨረሻ ላይ 2 ነው ያስቀረነው ለሴራሊዮኑ ጨዋታ። ስለዚህ አንዳንድ ተጫዋቾችን ከመም ጋር በተያዘ ከፐርፎርማንስ መውረድ ጋር በተያዘ ቀንሰናልና ምርጫውን ያደረግነው ይሄንን ነው። ውስን ነው ነው ሴሌክቲቭ ነው ነው ጥራት ላይ ወቅቱ ፐርፎርማንስ ላይ ነው ትኩረት አድርገን የሰራነው። ሌላው ከብሔራዊ ፌዴሬሽኑ ጋር በተስማማነው መሰረት ቪዥናችንን ከማሳካት አኳያ ምርጫውን በጥንቃቄ መርጠናል። ይህ ማለት ምንድነው? በአብዛኛው ወጣቶች ጥቂት ልምድ ባላቸው ተጫዋቾች የተገነባ ቡድን መፍጠር ነው የሚፈልገው። እንዳያችሁት 80% ወጣቶች ናቸው። አንዳንዶቹም የመጀመሪያቸው ነው ኢንተርናሽናል ጨዋታ። ስለዚህ ምርጫውን በጥንቃቄ ሰርተናል ብዬ ነው ማስበው። ለዚህ ደግሞ በሀገር ውስጥ የነበሩ አሰልጣኞች ረድተውኛል፣ ረዳቶችም ረድተውኛል። የሁላችንም ውጤት ነው እና የሴራሊዮኑ ጨዋታ ትልቁ ክሬዲት የተጫዋቾቹ ሆኖ ተጫዋቾቹ ደግሞ እንዲመረጡ እገዛ ያደረጉ የሀገር ውስጥ አሰልጣኞች ትልቁን ክሬዲት ይወስዳሉ። በብሔራዊ ቡድን ተጫዋችነት አሳልፈሃል ፋሲሎና፣ አሁን በምክትልነት ከአብሮች ጋር እየሰራህ ልጆቹን እዛ ሜዳ ላይ ስታያቸው ያንተን ጊዜ ትውስት አላስታወሱ? ያው ይኖራል። ተጫዋች ሆነ ካለፍክ ተጫዋቾች ሜዳ ላይ ሲጫወቱ ስታይ ይኖራል ትዝታው። ግን አሁን ረጅም ጊዜ በአሰልጣኝነት እየቆየው ስለሆነ ከዛ ትዝታው ትቻ አሰልጣኝነት ላይ ነው ያለሁት እና ያው እግር ኳስ ትልቁ ነገር ከሁሉም በላይ እግር ኳሱን መውደዱ ነውና ለዛ ሁሉ ጊዜ እግር ኳሱን መውደዴ ለሁሉም ነገር ዝግጁ እንደሆነ ያደርገኛል። የሴራሊዮን ጨዋታው ጋር እንምጣ። ደግሞ ሴራሊዮን ላይ የነበረው ጨዋታ ላይ ከፋሲሎ ልነሳ ብዬ ነው አብርሽ። የመጨረሻው ሰዓት ላይ ቪዲዮዎቹን እየተመለከትኩ ስለነበረ ነው እና አንድ ካገባን በኋላ የመጨረሻዎቹ ደቂቃዎች ላይ ራስህን ይዘ ያሸንፉ ይሆን አቻነውን ይሆን የሚል መንፈስ ውስጥ ነበር ክልብን? ያው እንግዲህ ይህንን ውጤት በጣም የዚህን ጨዋታ ውጤት በጣም እንፈልገው ነበር። ለምን ከዛ በኋላ ለሚገጥሙን ስራዎች ተጫዋቾቻችንን ባለፈው ከነበረው የመሸነፍ ታሪካችን ማውጣት ስለነበረብን በጣም አስፈላጊያችን ነበር እና እንደምታስታውሰው በመጨረሻዎቹ ደቂቃዎች ላይ በጣም ብዙ የጎል እድሎች እያበላሸን ነበረ እና እኔ በዛኛው አንግል ሳየው ቅጣት ሊኖር ይችላል። እኛ በሳተን ቁጥር እኛ ላይ ጎሉ ቢገባ ምን ያህል የሞራል መጎዳት እንደሚያመጣ ትረዳለህና በጣም ተጨንቄ ነበር። ለምን በዛ ውጤት መውጣቱ በጣም ለኛ አስፈላጊ ነበርና እነሱም ደግሞ ተጭነው ለማጥቃት እየሞከሩ ስለሆነም በጣም ቀላል በሆነች ነገር ጎል እናስተናግድ እንችላለን። ያ ደግሞ ከፊታችን ያለውን ስራ ከባድ ሊያደርግብን ይችላልና ከዛ አንግል ተጨንቄ እንደነበር። ጥሩ በስነልቦናው ረገድ መስራት ነበር የሚጠበቀው። የሴራሊዮን ጨዋታ ልጆች ሰብስባቸዋል፣ በደንብ ጥሩ ነገር ተሰርቶበት እየመጣ ነው። ግን በስነልቦናው ረገድ የጋናው ሽንፈት ዋጋ ሊያስከፍለን እንደሚችል በርካቶቻችን እንጠብቅ ነበር። ምንድን ነበር የሰራችሁት አብርሽ? ትልቁ ስራ ምንድን ነው የነበረው? ተጫዋቾቹ ለሀገር መጫወት ትልቅ ክብር እንዳለው ማስረዳት ነው። ሁለተኛው ለብሔራዊ ቡድን መጫወት ቀላል ነገር አይደለም። ምክንያቱም እነዚህ ተጫዋቾች የተመረጡት በሀገር ውስጥ ካሉ በሚሊዮን ከሚቆጠሩ ወጣቶች ነው። አንድ ተጫዋች በአማካይ የወከለው ከ585,000 ወጣት ህዝብ አይደለም፣ 585,000 ወጣት
ከዛ ውስጥ ነው አንዱ ተጫዋች የተመረጠውና ይሄ በዚህ መመረጥ ቀላል ነገር አይደለም። ስለዚህ ለዚህ ዋጋ እንዲሰጡ ነው መጀመሪያ ያደረግነው። ከዛ በኋላ የሀገርን ስም ባሸናፊነት ማስጠራት በራሱ ደግሞ የሚያሰጠው ሌላ ክብር ቀላል ነገር አይደለም ለቤተሰብ፣ ለሀገር፣ ለራሱ ለተጫዋቹ። ከዛ በተጨማሪ ያንዳንዱ ተጫዋች ብሔራዊ ቡድን በሚጫወትበት ጊዜ ወደፊት ፕሮፌሽናል ተጫዋች ሆኖ ከሀገር ውጪ ለመጫወት የሚያስችለው እድል ሰፊ ነው። በተለይም ደግሞ ቶርናመንት ውስጥ ሲገባ፣ የአፍሪካ ዋንጫ ውስጥ ሲገባ ሁሉም የአውሮፓ አሰልጣኞች፣ ሁሉም የአውሮፓ የተጫዋቾች አዘዋዋሪ ወይም ብሮከርስ የምንላቸው አይናቸው እዛ ላይ ነው። የቴሌቪዥን መስኮቶች በሙሉ እነሱን ነው የሚያሳየው። ስለዚህ ወደ ተሻለ ደረጃ ሊያደርሳቸው እንደሚችል ድልድዩ ይሄ እንደሆነ አስረግጠን ነግረናቸዋል። ሌላው ያለፈውን ረስተን የዓለም ክስተትን ነግረናቸዋል። ፉትቦል በዓለም ላይ ያለው ነገር 5 አይደለም 7 የገባበት ቡድን ወደ አሸናፊነት ይመለሳል። ስለዚህ ሁለተኛ 5 የገባብን ከሀገር ውጪ ነው። የዛን ጊዜ የነበረው ሽንፈት እንደ ትምህርት እንውሰደው እንጂ እንደ ሞራል ማድቀቂያ መውሰድ እንደሌለብን አስረድተናቸዋል። እና ልጆቹ ደግሞ ይህንን ውድድር በአዲስ ምዕራፍ ለመጀመር የነበራቸው ተነሳሽነት እጅግ በጣም ጥሩ ነበረ። በተለይም ደግሞ ፋሲለውም ሙሉጌታም ውብሸትም ለነዚህ ተጫዋቾች በጣም ቅርብ ስለነበሩ እንደ ሞዴል ሆነው የሚነግሯቸውን ነገር በሚገባ ተቀብለውታል። ከዚህ በተጨማሪ እኛ ከምንሰጠው ስልጠና በተጨማሪ ማለት ነው እኛ ከምንሰጠው ምክር በተጨማሪ ከአዲስ አበባ ዩኒቨርሲቲ የስፖርት ስነ ልቦና ባለሙያ ከቲሙ ጋር እንዲቀላቀል አድርገን በስነ ልቦና ግንባታ ላይ ትልቅ ስራ ተሰርቷል። እሱ ብቻ አይደለም፣ በአፍሪካ እየተዘዋወሩ ትልልቅ የስነ ልቦና ትምህርቶችን የሚሰጡ ሌሎች ሙያተኞችንም አዋሳ ድረስ ጋብዘን ትምህርት እንዲሰጣቸው ተደርጓል። ስለዚህ የነዚህ ሁሉ ድምር ነው የተጫዋቾች ስነ ልቦና ላይ ወይም ደግሞ የአሸናፊነት መንፈስ ተነሳሽነቱ ላይ ጥሩ ነገር እንድንሰራ ያደረገን። ሌላው ይሄ ብሔራዊ ቡድን የኢትዮጵያን ነው የሚያስጠራው፣ ሀገርን ነው የሚያስጠራው። ስለዚህ አንድነታችን፣ ጥንካሬያችን ወደ አሸናፊነት ሊመልሰን እንደሚችል ለመላው የኢትዮጵያ ሕዝብ ማሳየት የሚችልበት መልካም አጋጣሚ እንደሆነ ነግረናቸዋል። ያንን በሚገባ ተቀብለውት ያው ጥሩ የሚባል ውጤት አይተናል። ከውጭ የመጡ ተጫዋቾች ነበሩን በተለይ በፕሮፌሽናልነት ደረጃ የሚጫወቱት እነ ሽመልስን እነ ኡመድን እነ ቢንያምን እያነሳን መቆየት እንችላለን። እና የነኚህ ልጆች ለውጥንስ እንዴት አገኘው ፋሲሎ? እንደው እዚህኛው ቲም ውስጥ ምንም ጥያቄ የለውም፣ በጣም ለቡድናችን አንድ ተጨማሪ ኃይል እንደሚሆኑ እናምን ነበር። ለምን? አንደኛ ሲኒየር ተጫዋቾቻችን ናቸው፣ ሁለተኛ ረጅም ዓመት በውጭ ሀገር ቆይተዋል። ቀላል ጊዜ አይደለም። ወደ ቡድኑ የሚያመጡት ነገር ነበር ከዛ ተምረው። ለምን እዛ በትልቅ ሊግ ሲጫወቱ በራስ መተማመናቸው ከፍ ይላል እና ልንገጥማቸው ከምናስባቸው ተጫዋቾች ጋር ነው እዛ የሚጫወቱት። ስለዚህ በዛ ሊግ በራሱ ሰብረው መጫወታቸው የሚፈጥረው በራስ መተማመን በውስጣቸው አለ። ሌላው የሚማሩት አዲስ ኤክስፒሪየንስ ይኖራል እና ያንን ወደ ቡድናችን እንደሚያመጡ እርግጠኛ ነበር። እና ደግሞም በትክክል ተጠቅመንባቸዋል፣ ጠቅመውናል። ወደፊትም ከዚህ የተሻለ ሊጠቅሙን እንደሚችል በጣም አምናለሁ። ቲሙ ላይ አሁን የሴራሊዮን ብሔራዊ ቡድን ክፍተቱ ምንድን ነበር ማለት ይቻላል? አብርሽ፣ ምናልባት ሜዳ ላይ እኛ የአየር ጸባይ ላይ ነው እየተጫወትን ያለ ነው፣ ደጋፊያችን ፊት ነው እና እነሱ ደግሞ አብዛኛዎቹ ውጭ ላይ የሚጫወቱ ወይም ከሊጋቸው ውጭ፣ ሊጉ የእነሱ ጠንካራ አይደለም፣ እንደውም እንደሌለ ነው እየተነገረ የሚገኝ የነበረው እና አብዛኛዎቹ ልጆች ከውጭ የተመረጡ እንደነበረ መረጃው ይኖራቸዋል ብዬ አስባለሁ። እና የእነሱ ክፍተት ምንድን ነበር? የእኛ ጥንካሬ በዚህ ጨዋታ ላይ ምንድን ነበረ? እንዳልከው የምዕራብ አፍሪካ ቡድኖች ቀላል አይደሉም። ፉትቦልን እንደ ባህል የያዙት ናቸው። በሀገር ውስጥ ይጫወቱም ከሀገር ውጭ የሚጫወቱ። ስለዚህ ሴራሊዮንን እኛ አቅልለን አልገባንም፣ በጣም አክብደንም አልገባንም። ተገቢውን ግምት ሰጥተን የገባ ነው። ስለዚህ የእነሱ ደካማ ጎን ነው ብለን ያሰብነው ምንድን ነው የኳስ በሚይዙበት ጊዜ የሚጫወቱበትን ስፔስ ማሳጣት ከቻልን
በቀላሉ ልንቆጣጣራቸው እንደምንችል አውቀናል። ሁለተኛው ሙሉን ጊዜ ወይም ደግሞ በአብዛኛው ጊዜ በኳስ ቁጥጥር የበላይነት የተሻለን ከሆነና እነሱ ሜዳ ላይ የመጫወት እድሉን ካሰፋን እነሱ የሚታወቁበትን የረጅም ጨዋታ እናከሽፈዋል ማለት ነው። ስለዚህ ይሄንን ነው በትክክል ያደረግነው። ሜዳውን አስፍተው እንዳይጫወቱ ነው የከረከናቸው። በዚህም ደግሞ የተሻለ እድሎች ፈጥረናል፣ ብልጫም ነበረን እና ይሄን ድክመታቸውን አውቀናል። ጠንካራ ጎናቸው የነበረው በካውንተር መጫወት ነው። ሁለተኛ ደግሞ ከክንፍ በሚመጡ ኳሶች ስኮር ማድረግ ነው። ሌላው በሴት ፒስስ ወይም ደግሞ የቆሙ ኳሶችን መጠቀም። ስለዚህ እነዚህ ሶስቱ ነገሮች እንዳይሆኑ ስንሰራ ነበር። ልጆቻችንም ይሄን ነገር በሚገባ ተግብረውታል። ጥሩ ነገር አግኝተናል ማለት ነው። ስለዚህ ጠንካራ ጎኖቻቸው የነበሩት አሁን ያልኳቸው ናቸው። ደካማ ጎናቸው ደግሞ ይሄ ነው። በዛ ተሳክቶልናል ብዬ አስባለሁ። አጥቂዎቻችንስ ክፍተት አልነበረባቸውም የሚል እምነት አላችሁ? ፋሲሎ፣ እንደው ሁለታችሁም እንድትመልሱልኝ ነው። በተደጋጋሚ ኳሶችን ስናባክን ነበር የአጥቂ ክፍል ላይ እና እሱ ነገር ለቀጣዩ ጨዋታ ዋጋ የሚያስከፍለን አይሆንም? ከዚህ ጨዋታ እሱን እንደ ስህተት እንወስዳለን እና እሱ ላይ እንሰራለን ብዬ አስባለሁ። ልክ ነው፣ በጣም ብዙ ኳሶችን አባክንናል። ያ ደግሞ አንዳንድ ጊዜ ዋጋ ሊያስከፍል ይችላል። ስለዚህ ያው እንግዲህ የተለያየ ነገሮችን ማውጣት ይቻላል ለመሳታቸው። ግን ዋናው ነገር ያሰብነው የጨዋታ ዘዴ ተጫዋቾቻችንን ወይም አጥቂዎቻችንን ወደ ጎሉ ማቅረቡ ነው ትልቁን ግምት የምንሰጠው። ስለዚህ የመጨረሻው የሜዳ ክፍል ላይ አንዳንድ ስህተቶች አይተናል። እነሱን ስህተቶች በመስራት እናርማለን ብዬ አስባለሁ ዋጋ ስለሚያስከፍል።